ያሁን ማመን ያሁን ያጣና ኩል የነበረው ጣና አልም ብሎ ይሄ የዚህ መምጣት ያሳዝናል። ከውቶች አልከብር የሚጠጡ ከዛው ነበር ከውቶችም ሆጣው ያው ኮሰው ኮሰው ዳር ለዳር ነው ቆሞ ሲያንጋጥጡ There is no one single method to avoid water hazard. These harvesters can remove the weed 3 kilometers per hour. መንግስ ግን ይታረማል በሰው ብዛት ይታረማል ይያል ይላል ነሚሮ መንግስ ተስፋ አልቆረጠም እኛ ግን ከብሎ እናለኛ